ውድ የቻናሌ ተከታታዮች እንኳን ደህና መጣችሁ። ለማታውቁኝ ቲጂ ይባላል። ይሄን ቪዲዮ ልታዩ ወደዚህ ስለገባችሁ ከልብ አመሰግናለሁ። የዛሬ የሚጀምረው እንግዲህ ከአንቦክሲንግ ይሆናል ማለት ነው። የምታዩትን የቴኬሎት ኦርደር ተቀብያለሁ ማለት ነው። ከዚህ በፊት የሆነ የከፈትኩት አለ በጣም ስለቸኮልኩኝ የማይክሮፎን አዝዤ ነበረ። ትንሿ ማይክሮፎን እቺ የምታዩትን ማይክሮፎን አዝዣለሁ ማለት ነው። ዋየርለስ ማይክሮፎን ነው። እንዴት እንደከፈተ ቪዲዮን አስገባላችኋለሁ። ይሄን ይመስላል ማይክሮፎኑ። የሚመጣው እንደዚህ ነው። እቺን ትመስላለች። ዋየርለስ ነው። ምንም ገመድ የለውም እና እቺ የምታዩት እቺ ናት እና እቺን በልብሳችን ላይ በመሰካት ነው የምንጠቀመው ማለት ነው። እዚህ ጋር ቻርጅ ማድረጊያው አለው። ቻርጀር አብሮ ይመጣል። እዚህ ጋር የምታዩትን ቻርጀር ሪሲቨሩ ነው። እቺን በበርናት እዚች ውስጥ በመሰካት ይሄ ማይካችንን እዚህ ጋር ኦን ማድረግ ያለች እቺ የምታዩትን እሷን ኦን እናደርጋታለን። ኦን ስናደርጋት እዚህ ጋር የምታዩትን ላይት ግሪን ላይት ያበራልን ሪካርድ እናደርጋለን። ዛሬ አጠቃቀሙን ላሳያችሁ አይደለም፣ ግን ምናልባት የሚጠቅማችሁ ከሆነ ብዬ ነው። አስተያየታችሁን አስቀምጡልኝ። ምናልባት የምትፈልጉ ካላችሁ በደንብ ዲቴይሉን አጠቃቀሙን ገልጽላችኋለሁ። ምናልባት ለመግዛት ሀሳብ ያላችሁ ካላችሁ ወይም የገዛችሁ ካላችሁ ቀጣይነት የማሳያችሁ እዚህ ጋር የምታዩት ሌላ አለ። ከፍቼው ይሄኛው ሁለተኛው የማግኔቲክ አይላይነር ነው። አይላይነር ማግኔቲክ አይላይነር እና አይላሽ ኪት ነው የምታዩት። ይሄ የካርድ ውስጥ ያለ ቴንኪዩ ካርድ ነው እና ምን ይላል መሰላችሁ? thank you for purchasing our product. You are one of the 1% lucky customer. You can receive a new tube of magnetic eyeliner for free or around 50 Takealot gift voucher as a gift. Please email us with a copy of your order number. Support. Oh my god, በጣም ደስ ይላልና ይሄ የቴንኪዩ ካርድ መጥቶልኛልና ቴንኪዩ አጥፈን ወደ ቦታው መመለስ የምንችለው ነው። ከአንዴ በላይ ነው መጠቀም የምንችለው እና በተለይ እንደኔ ፍሬሽ ሆናችሁ ለአይላይነር ይሄንን አይላይነር ብትገዙ በጣም አድቫንቴጅ አለው ብዬ ነው የማስበው። ምክንያቱም ከአንዴ በላይ መጠቀም እንችላለን። በተጨማሪ ደግሞ ማግኔቲክ ነው። አይላይኑን ካደረግን በኋላ ጀስት ወስደን ቁጭ ነው የምናደርገው እና አድቫንቴጅ አለው ብዬ አስባለሁ። ብትገዙ ጥሩ ነው። በውስጡ እዚህ ጋር እዚች ጋር እንደምታዩት አፕላይ የምናደርግበት አለ፣ የምንሰካበት። ይሄ አይላይነሩ ነው። እነዚህ ደግሞ አይላሾቹ ናቸው። ይሄን ይመስላል። የተለያየ አይነት ነው። አምስት አይነት ናቸው። አምስቱም ደግሞ የተለያየ ሳይዝ እና ብዛት ነው ያለው። ይሄንን ምናልባት ሞክሬ አሳያችኋለሁ። ቀጣዩ አይተም ይሄ ነው። ኦ ማይ ጋድ! ይሄንን ሆት ኦይል ወይም ደግሞ ዘይቶች ወይ ትሪትመንት አፕ ላይ የምናደርግበት ቦትል ነው። ግን ፒክቸሩ እንትን ላይ ሳየው በጣም ትልቅ ይመስላል። በአካል እንግዲህ ይሄን ይመስላል። ምናልባት ዋጋውን የምትፈልጉ ከሆነ ዋጋውንም አስቀምጥላችኋለሁ። ይሄንን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የተለያዩ ዘይቶችን እዚህ ውስጥ ሚክስ እናደርጋለን። እዚህ ጋር የሳይዝ መለኪያ በቡላ አለ የምታዩት ይታያችኋል ብዬ ተስፋ አደርጋለሁ። የሳይዝ የመጠን መለኪያ አለው እዚህ ጋር እና ይሄን ይመስላል። ይሄ ውስጡ ቀዳዳ ነው። ኦይላችንን እዚህ ውስጥ በማድረግ
በአናታችን ላይ እንደዚህ እናደርጋለን ማለት ነው። እሺ ቀጣዩ ኦኬ ኤሰንስ ኮንቱር ነው። ኮንቱር ፓሌት ነው። የዳርኩን ነው እኔ ያዘዝኩት ማለት ነው። አብረን እንሞክረዋለን። ይሄኛው ደግሞ ኦኬ ማይ ጋድ ይሄንን የአይሻዶ ፓሌት እዩት። ይሄንን የአይሻዶ ፓሌት እዩት። በጣም ነው የሚያምረው። እኔ አይታችሁታል። ቡክ አይመስልም? የሚመስለው የሆነ ደብተር ነገር ነው የሚመስለው። ኦ ማይ ጋድ እንትን ነው። ውስጡም እንደዚህ የሚያምር ይሆናል ብዬ ተስፋ አደርጋለሁ። እዚህ ጋር 72 ከለሮች አሉት ይላል። 72 የአይሻዶ ከለር አለው። ለሜካፕ ያለኝን ፍላጎት ታውቃላችሁ መቼም አንዳንዶቻችሁ። እና ሺመር አለው እና ደግሞ ማትም አለው እና ደግሞ ሃይሊ ፒግመንትድ ነው ይላል። እና በጣም ደስ የሚል ይመስላል። እስቲ ልክፈታውና ውስጡ ምን እንደሚመስል እናያለን። ዋው በአሁኑ በጣም ኢንተረስትድ የሆኑ ነገሮች ናቸው ኦርደር ያደረኩት። ኦኬ ፕላስቲኩን ከፈትኩት። እሺ ላይኛው ፓርት ነው፣ ይሄ ውስጠኛው ነው። ኦኬ እንደዚህ ይመስላል። ኦ ማይ ጋድ ይሄ እንደኔ ሜካፕ አቀባብ እንደሚለው እውነትም ኃይለኛ ፒግመንትድ ካለው በጣም ሎንግ ታይም መጠቀም የምችለው ነው። ይሄ ደግሞ ዋጋውን አስቀምጥላችኋለሁ ብትገዙት በጣም ደስ ይለኛል። ምክንያቱም ሳየው በጣም ነው የወደድኩትኝ። ዋው እዚህ ጋር እዩት እነዚህኛቸውማ እንደ ሃይላይት መጠቀም ራሱ ይቻላል። እንደ ብላሽም መሆን ይችላል። አይሻዶ ይላል እንጂ አይሻዶዎቹ እዩዋቸው በልብ ቅርጽ ነው ያሉት። እጅግ በጣም የሚያማምር ከለር ነው ያለው። አይ ዶንት ኖ ዋው በጣም የሚያማምር ነው። እዚህ ጋር ራሱ እዩት በጣም ያምራል። ዋው እና እንደዚህ ደግሞ እንዳይባክንብን እንዳይበላሽብን እንደዚህ መክደን እንችላለን ማለት ነው። ያ ዋው በጣም ነው የወደድኩትና ደስ ብሎኛል። ደግሞ እንሞክረውና ምን እንደሚመስል እናያለን፣ እነግራችኋለሁ ብዬ ተስፋ አደርጋለሁ። ዋው ቀጣዩ ይሄ ነው። ቀጣዩ ተለቅ ያለ ይመስላል። ያኛው እንደዚህ እንደሆነ ባቅ ኖሮ ይሄን ፓሌት አላዝም ነበር። ግን የሪቮሉሽን ሜካፕ አይታችሁታል። የዚህ አይ ብላሽ አለ ኦኬ እናያለን። ግን ያኛውን ባቅ ኖሮ ይሄንን አላዝም ነበር። ሌላኛው ደግሞ ይሄኛው የሜካፕ ብራሽ ነው። የተጠቀሙ ሰዎች በጣም አሪፍ ነው ብለዋል እንደምታዩት። እና ከዚህ ውስጥ በጣም በጉጉት ጠብቄ የነበረ ብትሉ ይሄንን የፋውንዴሽን ብራሽ ነው። አይ ዶንት ኖ ይሄን ይመስላል። ግን ፒክቸሩ ላይ ትልቅ ይመስላል። ይሄ የፋውንዴሽን ብራሽ ነው። ካርቶን ውስጥ ሌላ ካርቶን አለ። አይ ነው ይሄንን አውቀዋለሁ።
የጥፍር ማድረቂያ ነው የጄሉ የምታዩትን በውስጡ ይሄን መሰለ የጥፍር ማድረቂያ ነው። የጥፍር ቀለም ማድረቂያ ነው። አጠቃቀሙን የሚገልጽ ወረቀት ነው። እሺ ይሄ ደግሞ ኦኬ ጥፍራችንን የምንዘፈዝፍበት ነው። ለምሳሌ ለማስለቀቅ ነው፣ ለማስጣት ማለት ነው። አይታችሁታል። ይሄ ማለት ነው። እዚህ ውስጥ እነዚህ በማድረግ ይሄኛው ደግሞ ኬሚካሉ ነው። ሙሉ ማቴሪያሎች አሉት። ይሄ መቁረጫ ምናምን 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 ዋው በጣም ቸኩያለሁ። ይሄ ደግሞ ሳኒታይዘር ነው። ይሄ ደስ የሚል ፓርቱ ይሄ ይመስለኛል። ዋይ ልትሉ ያለ እነዚህ ማንኛውንም ነገር መጠቀም አችልም። ፒክቸሩን አስገባላችኋለሁ። ማቺ ማቺ ይሄንን ግላም ጄል ዩቪ ጄል ፖሊሽ ይላል። ኦሬንጅ አለው፣ ፒንክ አለው ኤንድ ያ ብሉ አለው ኤንድ ቤዝ ኮት ያ ይሄ ደግሞ ሊን ነው። ልክ እንደ ውሃ ያ መሰለ ሆኗል። በጣም እንደወደዳችኋቸው ተስፋ አደርጋለሁ። ይሄንን የምታዩትን ጥፍሬን ፏ አደርገዋለሁ፣ አሳያችኋለሁ እንዴት እንደማደርግ። ኦሬዲ ቪዲዮ ጀምሬያለሁ በዚህ ማለት ነው። ምናልባት እግዚአብሔር ፍቃድ ከሆነ ነገ ወጣ እንላለን ብለን አስበናል። እንደ ፋሚሊ ማለት ነው፣ እንደ ቤተሰብ ከባለቤቴ ከልጄ ጋር ማለት ነው። አብራችሁ ይዣችሁ ወጣለሁ ብዬ ተስፋ አደርጋለሁ። ምክንያቱም ቭሎግ ነው። ይሄን ሳምንት በቻለኝ መጠን ለእናንተ ሪከርድ ላደርግ አስቤያለሁ እና እዚህ ጋር ካየኋቸው ነገሮች ሁሉ ምንም የደበረኝ ነገር ማለት የለም ማለት ይችላል። ስፔሻሊ ላይ የዚህ ፓሌት ነገር ሊኖራችሁ ይገባል። ይሄ በእውነት ሊኖራችሁ ይገባል። አይ ዶንት ኖ ሌት ሚ ቼክ ሉክ አት ኢት